እንደምን አላችሁ? ደህና አላችሁ ወይ? አሁን እዚህ ላይ ለጥፋችሁት ዶክተር ዮሐንስ መምህር ግርማ ብላችሁ ይኩኑ አምላክን አቶ ብላችሁ ነገ ዋጋ ልታሰጡኝ ነው አይደለም? ይኩኑ አምላክ ቅንየም የዜማ መምህር ናቸው። ስለዚህ በርግጥ ባለፈው ጋሻገር ጋር ስናወራ አቶ የሚለው ማረግ በጣም ትልልቅ ሰዎች ይሰጥ እንደነበረ ነገረኛ ሆነ። ሰሞኑን ነው በቅርብ አቶ የማርክስ መሆኑን ያወቁት። የደብረ ወርቅ ቤተክርስቲያን ወይም ገዳም አስተዳዳሪ አቶ ጌታሁን ይባሉ ነበር። በጣም የጠለቁ ሊቅ ነበሩ። እና አቶ ዝም ብሎ መደዲው አላፊ ገዳሚ ሁሉም ይባልበት አይደለም ስላሉ በዛ መንገድ ካላያችሁት በስተቀር ይኩኑ አምላክ በቅኔውም በዜማውም በድጓውም አለበት ለማለት ነው። ለነገሩ ይሄንንም ለመመስከር ያን ማወቅ ያስፈልጋል። የሚያውቁት ጉዳይ ላይ እውቀት ያለውን ሰው ነው እውቀት መመስከር የሚያስፈልገውና በማላውቀው ጉዳይ ላይ ያውቃል ብዬ መመስከር እንደገና የዛኔ ቅኔ ታሪኩን ነው። አንተ ከገባህማ ምኑን ተቀኘውት እንዳሉት ነው የሚሆንብኝ። ብዙ ነገር አልናገርም እኔ እንዲሁ አሻግሬን እንኳን ደስ አለህ ለማለት ያክል ነው የመጣሁት። በእውነት እንደተባለው ቅድም በመርሃ ግብር መሪዎቹ ዲያቆን አሻግሬ ፍኖተ ሊቃውንት ቅጽ አንድ ብሎ ያቀረበልን መጽሐፍ እጅግ በኢትዮጵያ ጥናትና ምርምር ማዕከላት እና በቤተ ክርስቲያን የጥናት መድረኮች ሁሉ ጎሎ የሚታየውን የሚሞላ ስለሆነ ለእኔ በጣም ድንቅ ነገር ነው፣ ጥሩ ጅምር ነው የሚል እምነት ነው ያለኝ። ለምንድነው ጅምር ነው የምለው? ቅጽ አንድ ስላለ እንግዲህ እድሜና ጤና ከሰጠው ቅጽ ሁለት ቅጽ ሶስት እያለ ይቀጥላል ማለት ነው። እድሜና ጤና ከሰጠው ደግሞ እንደነ ፕሮፌሰር ስርጉ ኃይለ ሥላሴ የቤተ ክርስቲያን መዝገበ ቃላት እንደዚሁ የኢትዮጵያ ሊቃውንትን በተለያዩ ቮሊሞች እንደ ኢንሳይክሎፒዲያ ተዘጋጅተው ሊያልቁ ይችላሉ ማለት ነው። እሱ ባይጨርሳቸው እንኳ ድሮም ቢሆን አንድ ነገር በአንድ ሰው ተጀምሮ አያልቅም፣ የሚችለውን ያክል ይሰራል፣ ሌላ የፈቀደለት ደግሞ ይቀጥላል። የእኔ የተሰጠኝ ርዕሰ ጉዳይ የሊቃውንትን ፍኖተ ሕይወት ማጥናት የሚኖረው ጠቀሜታ ምንድን ነው ነው። ለዛ ነው ርዕሱ እሱ ራሱ መጽሐፉን ገዝታችሁ አይታችሁ ትንሽ አንብባችሁ ከሆነ ከመቅድሙ ቀጥሎ ያነሳው ጉዳይ ይኸው ርዕሰ ጉዳይ ነው። መጽሐፍተ ሊቃውንትን ወይም የሊቃውንትን ፍኖተ ሕይወት ወይም ሕይወታቸውን ማጥናት ያለውን ጠቀሜታ እሱ ማጠር አድርጎ አቅርቧል። ከዛ የዘለለ ነገር የምናገር አይመስለኝም። በእኔ ግምት የሊቃውንትን ፍኖተ ሕይወት ማጥናት የሚኖረው ጠቀሜታ ብዙ ነው። ደረቅ እንዳይሆንብኝ በኋላ በጣም ከቅኔያቸውም ከዜማቸውም እያቀረቡ ትልልቆቹ ምሁራን ያቀርቡታል ከመጽሐፉ ላይ እየጠቀሱ። እኔ እንዲሁ ጠቅላላ እንዲህ አይነት መጽሐፍትን ማዘጋጀት ለሀገር ለቤተ ክርስቲያን እና ለሕዝብ የሚሰጠው ጠቀሜታ ምንድን ነው በሚለው ጉዳይ ላይ ጥቂት አንድ ሶስት አራት ነጥቦችን በአጭር ደቂቃ አቅርቤ ነው የምወርደው። የመጀመሪያው ጉዳይ የቤተ ክርስቲያንን አስተምህሮ ለመረዳት በጣም ጠቃሚ ነው እንዲህ አይነቱ ነገር። የሊቃውንቱን ፍኖተ ሕይወት የሊቃውንቱን ሕይወት በጠቅላላ መንገዳቸውን በምንቃኝበት ጊዜ ውጣ ወረዳቸውን በምንዳስስበት ጊዜ የቤተ ክርስቲያን አስተምህሮ ምን እንደሆነ በደንብ እንረዳለን አማደ ምስጢራቷን ምንድናቸው? ምስጢራት የቤተ ክርስቲያኗ ምንድናቸው? ስርዓት አምልኳ ምን ይመስላል? የቤተ ክርስቲያን ባህል በጠቅላላ ምን ይመስላል? የቤተ ክርስቲያን ትውፊት ምን ይመስላል? ቤተ ክርስቲያን ከእግዚአብሔር ጋር የምትገናኘው እንዴት ነው? በእግዚአብሔርና በቤተ ክርስቲያን መካከል ያለው ግንኙነት ምን ይመስላል? እንዴት ነው ሰው በተናጠል ወይም እንደ ምዕመን በጅምላ በቤተ ክርስቲያን ደረጃ ከእግዚአብሔር ጋር የሚኖረው ግንኙነት ምን ይመስላል የሚለውን አስተምህሮን በጠቅላላ ቤተ ክርስቲያን ያሏትን አስተምህሮዎች ዋናውን መሰረታዊ ጉዳይ ዶግማዋን፣ ቀኖናዋን፣ ስርዓቷን፣ ትውፊቷን ለማወቅ እጅግ ጠቃሚ ነው። ይህ መጽሐፍ በምታነቡበት ጊዜ እያንዳንዱ ሊቅ ከየት ተነስቶ የት እንደደረሰ የተማራቸውን ትምህርቶች ስትዳስሱ የምትደርሱበት ጉዳይ ነው። ስለዚህ የቤተ ክርስቲያንን አስተምሮ በጥልቀት ለመረዳት የሊቃውንትን ፍኖተ ሕይወት መረዳት ይጠቅማል የሚል ሀሳብ አለ። እሱም አንስቶታል።
ከዛ ባሻገር የቤተ ክርስቲያንን ታሪክም እንዲሁ ለመረዳት ያገለግላል አስተምሮዋን ብቻ ሳይሆን ታሪኳን ከየት መጣነቷን እድገቷን አንዳንዴ ፈተናዋን እንዴት እንዳለፈችውም ጭምር ቤተ ክርስቲያን የሚለው ስያሜ ከመሰጠቱ በፊት በቀድሞ በነበረው ዘመነ አበው በኋላም በሕገ ኦሪት የሕግ መጻሕፍት ከተጻፉ በኋላ በኋላም ክርስቶስ ከተወለደ በኋላ ከዳነ በኋላ የሰው ልጅ ዘመነ ሐዲስ ወይም ሕገ ወንጌል ከዛም በኋላ እነዚሁ ሐዋርያቱ ካለፉ በኋላ የተከተሉት አበው ሐዋርያት የአበው ሐዋርያትን ትርጓሜ የተረዱ እና ያስረዱ ያስተማሩ የተነተኑ ሊቃውንት የሊቃውንት ሕይወት ከሊቃውንቱ በኋላ በእነሱ አስተምሮ በክርስቶስ አምላክነት ጸንተው ስለተሰየፉ ስለተቆረጡ ስለተሰደዱ ሰማዕታት እነሱን ስለተከተሉ ቅዱሳን ጻድቃን በጠቅላላ ብዙ የቤተ ክርስቲያኒቱን ታሪክ በሚገባ ትረዳላችሁ እዚህ ላይ በአንድ ሊቅ ውጣ ወረድ ከየት ተነስቶ የት እንደደረሰ በምትከተሉበት ጊዜ የቤተ ክርስቲያን ታሪክ በዛው ትረዳላችሁ በተለይ ደግሞ ይሄኛው ከ ሚጀምረው እንግዲህ እንዳያችሁት ከቅዱስ ያሬድ ህይወት ነው የሚጀምረው ከቅዱስ ያሬድ ስለሚጀምር ከ600ኛው መቶ ክፍለ ዘመን ጀምሮ ያለውን የቤተ ክርስቲያንን ታሪክ በተለያዩ አባቶች ቤተ ክርስቲያን የገጠሟትን ፈተና እንዴት እንደተወጣቻቸው በሚገባ ትረዳላችሁ ከቤተ ክርስቲያን ትምህርት ባሻገር የቤተ ክርስቲያንን ስርዓተ ትምህርት ወይም ከሪክለም ትረዱበታላችሁ እንደኔ አይነቱ ልሙት ወይም ጫዋ ቤተ ክርስቲያን ያሏትን የትምህርት አውቶች ለማወቅ የነሱን ጉዞ ያንዱን ሰው ጉዞ ብቻ ማወቅ በቂ ነው በዚህ በዘመናዊ ትምህርትም እንግዲህ ይሄ ትራዲሽናል ስኩል ሲስተም እየተባለ ከሪክለሙ ይታያል እንደ ኢንትሮዳክሽን ግን እንደ ኢንትሮዳክሽን አድርገነው ቀረን እንጂ ዋናው ትምህርት ያለውም እዛ ነው ያለው በንባብ ቤቱ ዜማ ቤቱ የቅኔ ቤቱ የመጻሕፍት ቤቱ በመጻሕፍት ቤቱም ውስጥ ያሉት እያንዳንዳቸው ክፍሎች በየራሳቸው ራሳቸው ሲኬንስ እና ኮንቲኒቲ ያላቸው ወይም ተከታታይነትና ተለጣጣቂነት ያላቸው ትምህርቶች ይዘቶች ያሉበት ከመጻሕፍት ቤቱ በኋላም ያሉት የሌሎች ሊቃውንት ነፍታ ነገስት ትምህርት እነዚህ ትምህርቶች በአግባቡ እና እንደ ተማሪው የእድሜና የውቀት ደረጃ ተሰድረው የተቀመጡ ናቸው ስርዓተ ትምህርቱ ስርዓት ባለው መንገድ የተዘጋጀ ነው ጥራትንም በጥራት ላይም የማይደራደር ነው እንደምታውቁት የቤተ ክርስቲያን ትምህርት ብዙ ጊዜ የተባለ ነው እለፍ የሚባል ነገር የለም ካልጠነቀቀ በስተቀር 50% አምጥቷልና ይለፍ አይባል እዚህ ደግሞ የሚገርመው ሊቃውንቱን ህይወት በመታየውበት ጊዜ ደግሞ እለፍ ብቻ ያለም ጠንቅቀው አውቀው ምስጢር ለማደላደል ዕውቀትን ለማሸራሸር ተብሎ እንደገና ካንዱ መምህር የተማሩት ሌላ ቦታ ሄዶ ደግሞ ይደግሙታል ይሰልሱታል በጣም ጽብ ድንቅ ነው በእውነት ጥራት ላይ በቃ ትንሽ ነው የቀረ አይባልም በዚህ በኩል ራሱ ይኩኑ አምላክ የዛሬ ስንት አመት ነው አካቹ የዛሬ ኤግዛክትሊ ሆ ያረጀን ነው ማለት ነው የዛሬ 20 አመት አካባቢ 1996 እኔ አራተኛ አመት ሆኜ እሱ ሶስተኛ አመት ሆኖ ቤተክርስቲያን በነጠላ ስመላለስ ያያየኝ እናንተን አልገባም ማለት እኔ መቋሚያ ያለ ጸናጽላል እዚህ መቋም ማህሌቱን አላውቀው እሱ ማህሌት ጋር ነው የሚቆመው እና ግድ የለም ቢያንስ እንደው ስትቆም ዝም ብለህ አይናይን ከመታይ የሆነ ነገር እንዲገንዲ እንደው መቋሚያውንም አይተ የጸናጽሉንም ውዝዋዜ አይተ ትንሽ እንደው እንድትከተል ዳዊት ተማራለኝና ይዞኝ ሄደ ዛ ሜዳ ላይ ማርቆስ ቤተክርስቲያን ጥግ ግን ከግቢው ውስጥ በአጥር በኩል በቃ እንዳዊት ጀምራልና እኔ በመሰረቱ አለቃው ነበርኩ እሱ የግቢ ጉባኤውን በደንብ ስለማያምንበት ነው እንጂ ግቢ ጉባኤ ሰብሳቢ ሆኜ ነው ሁሉንም ነዳ እገዛ ነበር ግን እሱ በዛ ይገዛ ስላልነበረ የራሱ ስራ ስለነበረው አስተማሪ ሆኖ እና ተማራለኝና ፍካሬ ዘጻድቃኑ ዛጣን ብለ ጀምራልኝ እሺ እና እውነት ለመናገር 15 20 ጊዜ ወጣኋት ያችን መስያችን አንዷን ንጉስ ማለት ነው እንዴ አንዷን የመጀመሪያዋል ገና ነህ አለ እንዴ ምን ሆነ ነው አንተ ምን እንዳልደርስብህ ሰክተህ ሆነ መቼም ቢሆን አልደርስብህም እንግዲህ ለማሳልፈኝ ወደ
لمن تعلم قلب قنوم أنا من اللي هدي بقى كارفوت أموت على اللون جات يدم هذا بزي من قد عطنته عطرته تنككه عصروا نبوس كتر رزق على أسفل اللي دمني ليلة ونمت مارا له هي لون قريس راتت مرتون ماوك مالت نا لذي دقمو الدنيا ينتسو بتعم تقست يليل له عقم يليل له جزية يليل له سوى يتلو بقى انقريه دروم بلب بلب بندي هيدا الفلك مالتنو تو عندهم كنا كاتي وتولها لو بيت تشوك أروح يوس كون درس نيم دم كوري كرو سوم بقول بتشون كرر مالتنا إن أي نت زميلين يا تشنجري ملك كتنات بكن يوت مهرت بليلة يوت مهرت من دزيو خالت أنا كركو خالا ووكو ماستر مي باله إني ماستر سمن نزو بس لا هون متوقع تنو إن مدر ماسترز أوف أرت أو ماسترز أوف ساينس يازنو وكاتون ماستر أدرجانو عارف من ساتو من دزار تاوكو تعلج سنتون برسنت برجت أي نت دانة بمن دم ناقم ما نون دان ندفل ند تفتن نان دم اللسن تاوكو تعلج ما شيء بيون ماستر أدرجانو عناك منا ببيت كريستيان تمر تندزي هذا في سرعة تمر توجين تنك قادر جو سعوكو مهون تمارو بتعلج ليه رأوا هي بعض زمان عايز تمر تنكريسيف إدوكيشن مي بان نقرأ لانغري أكاتو تمر تمنا من يتابع له بجت مي مادة بلت نجوتش مي روارة بلت بيتك سيان كتب تجمرو متكتل متيزون ما نو متاستمرو متقبرون ليان داندوت ما ننم أتقلم ما ننم أتقفا يمتعون كله تاستنا قدالك يمتعون كله بوقت النابطوة تاستاتكالك بتاعنا مي قرب نصلي عين سوران اللو أكالة قدلو تشالو ما ننم سو كذي كجيتا يتولد وهي كباري يتولد من عملو نقري اللم يكريستوس وانجيل نافكو يبيت كريستيان انتمرت لما اوك يمي تاتر هلو هلو ميمتال يستنى قدال نما ننيونم سو اندم التاستمر بيت كريستيان تاوكوب بتالاج بازي با education تمرت باكول يوك اتيت يتمرت على ما اوك ويم جيزت وچ عرونو مواقر وچ عرونو cognitive skill affective skill psychomotor skill من نلاج شو عرلم يوك اتي يكهلوت نايا ملكاكت لنلاج شو انجل عرلم ሶስቱንም አጠቃሉ የያዘ ስራተ ትምህርት ነው ቤተክርስቲያኒቱ ውስጥ እና ምእመናኗ ማን ነው ተማሪዎቹ አደቀ መዛሙርቱ አስተማሪዎቹ አመምህራኗ እንደየጸጋቸው እንደየፈላጎታቸው ምንድነው የሚሰማሩበት የውቀት ሜዳ የውቀት አውድማ ሞልቷል እሱን ትረዱበታላችሁ ቅን የሚመስጠው በዛ ላይ መመራመር በፈላስፍና ማውረድ ይችላል የመጻሕፍትን بلت ماوتات متنتن ميفلك يفلسفنا قداي بيتا كريستيان يازت شونوكات كمس عافت يميك الدون مايت ماوك ممر عمر لميفلك سو يمس عافت تمرت عللت دمس علن بدمس كاكزير غار قنان يالو كاكدوسا ملاكت غار دمر عالو سماع سبعات متك عالو يميل سو دقمو كالل زي ما ياسدستن يالي ميل كالل እንደ የወቅቱ እንደ ያስፈልጋግነቱ በተለያየ ጊዜ በተለያየ ጊዜ የሚዘመር የሚዘም የዜማ ትምህርት መኖሩን ማለት እንደዚህ ከትምህርት መስኮች ከመንላቸው ውስጥን ያቀፈ መሆኑን እናይበታለን ከዛው እያንዳንዱን የልቃውንት ፍኖተ ህይወት ወይም እንደው የህይወታቸውን ጉዞ መንገድ እንረዳበታለን በዚህ መጻፍ አማካኝነት يه ممخرانو يه من دنو حساسي عامر والبلو من دنو يوكت عنفنا في النت يوكت في اللقاء يوكت عالتقبائي النت انجز جسيلة لونت لما مرق ما شكو لما جرس ما تعدف سايهون عندون تمرو عندو لاي لما الدلادة عندون جرسو عندو لاي بكعن يالمالت كاندو ودا عندو يهدو اندقنا يبلت ماسفات بتلاقي فلسفنا ما بزي بزمنه تمرت سكول اوف توت من لونه اكو لاني اندزانا يمسلنيو اندال الدافر كن بزي ماوم تمرت يا عاعبر يا بيتليهم يا تغولت يا وارلا منا من سنل اني سكول اوف توت نو يا يراسو بيت يا لاي بيت يا تاچ بيت اقواقومو بترغواميوم تمر يراسو يونه يا اتناتن عينت فيلسوف مندنو يا اتاي منجد ያለበት ነው
እና በዛ ውስጥ የነሱን ትግስት ትረዱበታላችሁ። ትግስትን እንዴት ነው ያ ትግስት የሚገኘው? እንዴት ይሸመታል? በጣም ነው የሚገርመው። የሀገር ርቀት የማይገዳቸው፣ ረሃብ የማያደክማቸው፣ ጥም የማያጠወልጋቸው፣ ህማመ ስጋ ወይም ደዌ የማያደክማቸውና የማያስቀራቸው ከትግራይ ጫፍ ከአክሱም ተነስተው እስከ ሸዋ ወይ እስከ ጎጃም፣ ከጎጃም ተነስተው እስከ አክሱም ሲሄዱ እውቀት ድንበር የለው። ግሩም ነው በእውነት። ፍቅራቸው ከጌታቸው የተማሩትን በተግባር ስተረጉሙት ደግሞ ታይወትበታላችሁ። እርስ በርስ ያላቸው ፍቅርና ለተማሪዎቻቸው ለደቀ መዛሙርታቸው ያላቸው ፍቅር፣ የመምህር ወልደ ሚካኤል እና የዚህ የደርቡሽ ታሪክ እዛ ላይ ማንሳት ይቻላል። እዚህ መጽሐፍ ላይ ደርቡሽ ወደ እንግዲህ በዘመኑ የነበረው አክራሪ እስልምና ከሱዳን የተነሳው እንቅስቃሴ ወደ ሱዳን በመጣ ጊዜ አባቶች አስቀድመውም ቢሆን ይታያቸው ነበረ እና ቢያንስ ለዘር የሚተርፉ ሊቃውንት ይተርፉ ዘንድ የቀደሙትም አባቶች እነ መምህር ወልዳ ቀጥሎ ደግሞ እነ መምህር ወልደ ሚካኤል ተጨነቁና ተማሪዎቻቸውን ቢያንስ ወደ መሀል ሀገር እንዲሄዱ እንዲሰደዱ ሲያደርጓቸው አንሄድ መርሶን ጥለው ሲሉ ግድ የለም እከተላቸዋለሁ ብለው የተወሰነ ሸኟቸውና መሄዳቸውን ሲያረጋግጡ ሲመለሱ አይተው ጠብቀው እንዴ ተመለሱ እንዲህ ብለው አንድ አራቱ ተመለሱ አብረዋቸው እና አብረው ሰማዕትነትን ተቀበሉ። እና ፍቅራቸው ለትምህርት ብቻ ሳይሆን ያላቸው ፍቅር ለልጆቻቸው ለደቀ መዝሙርቻቸው ያላቸውን ፍቅርን በደንብ የምናይበት ነው። መንፈሳዊነት የምታውቁት ነው። ቤተ ክርስቲያን እስካሁን ጸንታ የቆየችው ከክርስቶስ ጋር ያልተቋረጠ ግንኙነት እንዲኖረን ያደረጉት እነሱ ናቸው። ሊቃውንቱ መነኮሳቱን ይይዛሉ፣ መነኮሳትም ናቸው ይላል መጽሐፉም። እዛ ላይ ሊቃውንቱ ስል መንኩሰውም ጭምር በምንኩስና ለዓለም ሞተው የቆዩትንም ጭምር ያጠቃልላል። እና መንፈሳዊነታቸው ጾም፣ ጸሎታቸው፣ ስግደታቸው፣ ምጽዋታቸው፣ በእግዚአብሔር ላይ ያላቸው ትውክልት ወይም ትምክህት፣ ሱባያቸው አንዳንዶቹ በሳምንት አንድ ጊዜ የሚበሉ አንዳንዶቹ በሶስት ቀን የሚበሉ ትንሽ ቆርጥ ነው። የእነሱ ግንኙነት ከላይ ነው። በቃ እዚህ በስጋ ዝም ብለው ነው ያሉት። በቃ ምንም አዳፋ ቡጫቄ የለበሱ ግን ደግሞ በነፍስ ጻዳ የሆኑ የለበሱ እጅግ ግሩም የሆኑ ሊቃውንት፣ እንዴት አይነት ሊቃውንት እንደነበሩ ታያላችሁ። እነዚህ ሊቃውንት ሕይወታቸው በቋንቋ በፍልስፍና በሕግ ዓለም በሕግ ሰማያት ያላቸውን እውቀት እጅግ ትገረሙበታላችሁ። ከዛ ባሻገር የሀገራችንን ታሪክ ለማወቅም እንጠቀምበታለን፣ ያገለግላል። ለራሱ የኢትዮጵያን ታሪክ እንዴት ነበር የሚለውን አትሊስት ከ6ኛው መቶ ክፍለ ዘመን ጀምሮ በኋላ ደግሞ አብዛኞቹ በዚህ ከ13ኛው ክፍለ ዘመን ጀምሮ እስከ ቅርቡ ጊዜ ድረስ ከ20ኛው መቶ ክፍለ ዘመን ድረስ የነበሩት አንዳንዶቹ ስለተነሱ በእነዚህ ሊቃውንት ሕይወት ጉዞ አማካኝነት የሀገሪቱ የገጠማትን ፈተና፣ የጦርነት ፈተና፣ የበሽታ ፈተና፣ የምንፍቅና ፈተና፣ የአጻረ ቤተ ክርስቲያን ፈተና እሱን ሁሉ እንረዳበታለን። ቤተ ክርስቲያን ብቻ ሳይሆን አገሪቱ በምን አይነት መንገድ እንደመጣች እና እዚህ እንደደረሰች የተከሰቱ ጦርነቶችን የተወሰኑ መፍትሄዎችን የምናይበትና ጎደሏችንን የምንሞላበት ጭምር ነው። እሱም ብቻ አይደለም፣ በሀገራችን ውስጥ ሀገርን ማስተዳደር እንዴት አይነት ጥበብ እንደሚጠይቅ እነዚህ ሊቃውንት ሕይወታቸውን በምናነብበት ጊዜ ይነግሩናል። አብዛኞቹ የኢትዮጵያ ነገስታት ምናልባትም እስከ አጼ ኃይለ ሥላሴ ክፍለ ዘመን ነው ድረስ ያሉት ነገስታት አብዛኞቹ ወይ ራሳቸው የተማሩ የሚጽፉ የሚደጉሱ ናቸው፣ ወይም ደግሞ በእነዚህ ግሩም ድንቅ የሆኑ ሊቃውንት አማካኝነት የሚመሩ የሚመከሩ ናቸው። እውነተኛ አማካሪዎች ናቸው። ሀገረ መንግስት እንዴት እንደሚመሰረት፣ ህዝብን እንዴት ማስተዳደር እንደሚቻል፣ እውቀት እንዴት እንደሚስፋፋ፣ ሉዓላዊነት እንዴት እንደሚጠበቅ፣ ታሪክ እንዴት እንደሚዘገብ፣ የኢትዮጵያ ታሪክ እዚህ ብቻ ሳይሆን ወንዝ ተሻግሮ ባህር አቋርጦ ሌሎች የአፍሪካ ሀገሮች የማያስቡትን ነጮችም የማያስቡትን የድህነታችን
راس يهونو كريستوس يتولد باتن هاجر يروساليم المقومنة بتشارلهم بأي يروساليم إرست قلت ماز يعني الناس فافتو متكم بالنزل كونت تمر تام مكانينت بالنسو مكرام مكانينت يتغني سيساي يتغني بركتنو سلادي بأي يروساليم زاري يتشرع الرفع يتبابا يهدينج إرست قلت خالاتشو تيكي تيالماتش ناغروج عندو اي تيبي عندو تولي عدر ربوت النزل كونت ناجو لأن السوق برمزقانا يقبات شوال نزيل استليم.